ዛሬ እኔ ቀን ነው ጌታን መቀበል ፈልጋለሁ የምትሉ ሰዎች የመዳን ቀን ዛሬ ነው ኑ ወደፊት ጌትነቱን ተቀበላችሁ ለመዳን ኑ እሰይ ያጨበጨባችሁ ጉባኤ ያድናል ኢየሱስ ያድናል ኢየሱስ ያድናል ያድናል ጌታዬ ያድናል ያድናል ብቻውን ያድናል ያድናል በህይወት ያኖራል ያድናል ኢየሱስ ያድናል ያድናል ጌታዬ ያድናል ያድናል ብቻውን ያድናል ያድናል በህይወት ያኖራል ያድናል መናስ ቆረቆረኝ ያድናል መጥቶ የልፋክስበር ያድናል መግቢያው ኢየሱስ ነው ያድናል ወደ ሰማይ ያድናል ኢየሱስ ያድናል ያድናል ጌታዬ ያድናል ያድናል ብቻውን ያኖራል በህይወት ያድናል ያድናል ኢየሱስ ያድናል ያድናል ጌታዬ ያድናል ያድናል ብቻውን ያድናል ያድናል በህይወት ያኖራል አንተ ሰው ተፈልጋለ ዘላለም መኖር ታይቶልም አንቺ ሴት ትፈልግሻል አዳኙ ነፍሱን ስቶሻል አንተ ሰው ትፈልጋለ ዘላለም መኖር ታይቶልም አንቺ ሴት ይፈልግሻል አዳኙ ነፍሱን ስቶሻል እልልታ ጭብጨባ ያድናል ያድናል ኢየሱስ ያድናል ያድናል ጌታዬ ያድናል ያድናል ብቻውን ያድናል ያድናል በህይወት ያኖራል ያድናል ኢየሱስ ያድናል ያድናል ጌታዬ ያድናል ያድናል ብቻውን ያድናል ያድናል በህይወት ያኖራል እጃችሁን ከፍ አርጉና እኔ የሚለውን ይያላችሁ ለጌታ ቃል ትገባላችሁ ጌታ ሆይ ጌታ ሆይ ከዛሬ ጀምሮ ህይወቴን ዘመኔን ላንተ ሰጥቻለሁ አንተ ጌታ እንደሆንክ በልቤ አምናለሁ በአፌ መሰክራለሁ ጌትነትህን ለዓለም ሁሉ አውጃለሁ ስሜን በሕይወት መዝገብ ላይ ጻፍልኝ ልጅ አርገስ ለተቀበልከኝ አመሰግናለሁ በጣም ከፍተኛ ለልታ ከጉባኤ ለጌታ ከፍተኛ ለልታ ግንቦት 4 2016 246 ሰዎች ወደ እግዚአብሔር መንግስት ተቀላቅለዋል ይሄ ብቻ ነው ፍጨት ዋው 246 ሰዎች ዋው